እንዴት ዋላችሁ? እንደምን ዋላችሁ? እንዴት ዋላችሁ? ትናንትና ማታ ስንጠይቅ የቸገረን የለለን ምንድነው ብላችኋል? ፍራሽና ብርድ ልብስ። ስለዚህ ያው ፍራሽና ብርድ ልብስ ተሰጥቷችኋል። ከየት ነው የመጣችሁት? ካራ ያቆብ አይደል? እሺ ይሄ ፍራሽና ብርድ ልብስ የተሰጣችሁ የመጣው ከዱባይ ከሳውዲ ከቤሩት ከተለያየ ሀገራቶች ብር ተሰባስቦ ነው። ስለዚህ እነዚህ ሰዎች ለእናንተ ይሄን ድጋፍ አድርገዋል። ምናልባት ደግሞ በቀጣይ ሌላ እርዳታ ካለ የህል እርዳታ፣ የብር እርዳታ፣ የተለያየ እርዳታ እናረጋለን። ነገር ግን ከዚህ በፊት ሀገራችንን ሰላም ያድርግልን። ይሄው መርቋቸው። መርቁ። አሜን። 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 እምትሉት አላችሁ? አሜን። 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 እምትይዋለሽ እህቴ? አማ ከመርሳኔ መጣሹ? ከመርሳኔ መጣሹ? እርጉዞ ነሽ ነው የመጣሹ? እዚ አንኮልሽ 40 ቀንሽ ምን ተደርጎልሻል? ለልጅሽ ዳይፐር ወተት አለሽ? ምንም ነገር የለሽ? ምን ላይ ነው የምትተኙ? እዚ ላይ እዚ መሬቱ ላይ ነው የምትተኙ? አሁን ምንድነው የሚያስፈልግሽማ? ልብስ አላት? ልጅሽ ልብስ አላት? ዳይፐርም የላትም ወተትም የላትም? አንቺ ምን እየበላሽ ነው የምትዩ? እቺ ናት አንድ ልጅሽ? ገና የት ናቸው? ግን እዚሁ ናቸው? እኛ በአካውንት አስገብተን ሰርተን ትኬት ተከፍቶን እውቅና ብናገኝ እኛ ለራሳችን አይደለም የምንሰራው፣ ያዋጣው ለወገኖቻችን። ለእኛ ወረቀት ጣጣ የለኝም። እያለቀሰች ያት ያት እንዴት እንደምታለቅስ ያት ልጆቿን ትታ መታ እሷ ብቻ ነች የመጣችው። ያት እንዴት እንደምታለቅስ ይህንን ስታይ ያማል። በቃ እዚህ ጋር ስታስበው እንደ ሰውኛ ያማል። በጣም ህጻናቶች ልጆች አሉ፣ ገና መቦረቅ የሚፈልጉ አሉ። ብስኩት ሲያው እንዴት እንደሚሆኑ። ተረጋጊ፣ አሁን ተረጋጊ፣ ተረጋጊ። አንቺ አሁን በቃ ተንክሪ። እነሱም ደግሞ ከጎናችሁ ስለሆንሽ አሁን ያው መተንከር አለባችሁ። አንቺ እዛ ቦታ እስካለሽ ድረስ ተንክሪ ያዘች ምንም ማለት አይደለም። ማለት እዛው በአካል እያየሻቸው ችግራቸውን መረዳት ብቻ ያጠነክራል እና እኔ በአንቺ ቦታ አሁን የዛ ቦታ ላይ በሆን ምነው ደስ ባላይ ነበር። ነገር ግን አልችልም እዛ ቦታ ላይ ለመሆን አሁን በአሁኑ ሰዓት ማለት ነው። እና ሰው አቋቁማለሁ አንቺ ጋር የሚሰራ ለተጎዱት ያወጣነው ብር አንድ ብር ካትሸረፍ ለተጎዱት ሳይት ሰው ካለህ በዚህ ሰዓት ማለት ነው ሰው ካለህ ሳሪ ያለችው አሁን ምናልባት ከዚህ ከሆን በኋላ ምናልባት ለሳምንት ብቻ። አዎ ጨርሻለሁ፣ ረጅም ጨርሻለሁ። አዎ እንዴት አሜ ጨረስኩ እኮ ጊዜ ጨርሻለሁ። ከዚህ በኋላ ሁለት ቀን ነው ያለኝ። ከዛ በኋላ በቃ አንድ ግን አዎ ጨርሻለሁ። ለምን እንደሆነ ታውቃለህ? አንደኛ የቪዛ ደግሞ ገና በየቦታው አሜ በጣም ይከብዳል። ሰው መምረጥ ያስፈልጋል፣ መዞር ያስፈልጋል። ብቻ ሰየው በቃ መድረስ ባለበት በልኩ ለእነሱ አድርስላል። ሌላ ምን እንደምልህም ባላ እናደርሳለን። እንደሚደርስ እኔ ተስፋ ልኝ እናደርሳለን። እኛ አሁን ግማ በየቦታው ነው። ይሽ እኛ የእኛ ስራ ወደ ኋላ ተጓቷል። የዱባው ከዱባይ የተላከው ራሱ ዛሬ አልደረሰኝም፣ ገና ነው። እዚ ውስጥ ያለው ደግሞ እንደገና በየቦታው ነው። ያንን አሰባስበን ቢያንስ አምስት አራት ስድስት ቀን ይፈጃል ብዬ ነው እንትን የምለው። ታውቃለሽ እኛ እንደ ልባችን የማነግበት ሀገር በሰው እንዳያርጉ በማለት ስለሆነ ያ ነው እንዳውም ብዙውን ሰዓት የወሰደብን። ያው እንግዲህ እግዚአብሔር ያውቃል። ለማንኛውም ይህንን እንድታየው ብዬ ነው። ይህንን ከእኔ ጋር አብራችሁ ለሆናችሁ ሁሉ፣ ለተባበራችሁን ሁሉ፣ እንደዚህ አይነት ነገር ላደረጋችሁልን ሁሉ ባሰጡ እንኳ እኛን ጋር ሆናችሁ ከእኛ ጋር ለነበራችሁ ሁሉ እጅግ በጣም እናመሰግናለን። ይህንን እድል በማግኘቴ እዚህ እድል ላይ በመሳተፌ እዚህ ሰው ጋር በመገናኘቴ እጅግ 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 በጣም አመሰግናለሁ። ይሄ ሁሉ የእናንተ ውጤት ነው። ታሜ ምን እንደምልም ባላቅም ማለት ነው። እውነቴን ነው፣ ቃል የለኝም ለእናንተ። ይደገማል፣ ይደገማል፣ ሳርዬ ይደገማል። አይዞሽ፣ ገና ሰው እዚህ ኸይር አለው፣ ችግር የለም። ይደገማል ሳርዬ። እሺ፣ እሺ፣ አመሰግናለሁ። ቻላ እኛም ደግሞ ለእነሱ እንደርሳለን። አይዞአችሁ በላያችሁ፣ ሁሉም በውጭ ሀገር ያሉት ሁሉ ለእናንተ ነው በላያችሁ። ያማኛል ያማኛል ኢትዮጵያን ሲነካ ሰንሰለት
ሰላም አለይኩም እንዴናችሁ? ሰላም ነው። ባለፈው እነሳራ የቲሸርት እና የብርጭቆ ቻሌንጅ ሲሰሩ ስትሳደቡ ስትተቹ የነበራችሁ ልጆች እስኪ ዛሬ በተግባር አገር ድረስ ገብታ እንደዚህ መልካም ስራ ስታሳየን እስኪ እናመስግናት። ለምስጋና ይከፈልበትም እኮ አንዳንዶቻችን ሰውን ከመተቸት ሰውን ከመዝለፍ ሰውን ከመስደብ የዘለለ ዕውቀት የለንም ማለት። እስኪ መልካም የሚሰሩ ልጆችን ወደፊት እናበረታታቸው እናንጣቸው እስኪ ጥሩ ነገር እንመኝላቸው። ጥሩ ነገር እስኪ እናገር ካፋችን እስኪ ጥሩ ነገር ይውጣ። ጥሩ ነገር ለሰው እንመኝ። ሁሉ የሰዎች ነውር ከጀርባ እየተከተልን እስኪ እንትን ከመአለት ከመከታተልና የሆነ ጥርጣሬ ሰዎች እንዲይዙ ከመድረግ እንቆጠብ እስኪ። እኔ ለሳራ ቃላት የለኝም። የምር ጀግና ናት። ክበሪልኝ። በርሽበት ሁሉ ቀኝ እንዴት ዋላችሁ? እንደምን ዋላችሁ? እንዴት ዋላችሁ? ትናንትና ማታ ስንጠይቅ የቸገረን የለለን ምንድነው ብላችኋል? ፍራሽና ብርድ ልብስ። ስለዚህ ያው ፍራሽና ብርድ ልብስ ተሰጥቷችኋል። ከየት ነው የመጣችሁት? ካራ ያቆብ አይደል? እሺ፣ ይሄ ፍራሽና ብርድ ልብስ የተሰጣችሁ የመጣው ከዱባይ፣ ከሳውዲ፣ ከቤሩት፣ ከተለያየ ሀገራቶች ብር ተሰባስቦ ነው። ስለዚህ እነዚህ ሰዎች ለእናንተ ይሄንን ድጋፍ አድርገዋል። ምናልባት ደግሞ በቀጣይ ሌላ እርዳታ ካለ የህል እርዳታ፣ የብር እርዳታ፣ የተለያየ እርዳታ እናረጋለን። ነገር ግን ከዚህ በፊት ሀገራችንን ሰላም ያድርግልን። ይሄው መርቋቸው፣ መርቁ። አሜን፣ አሜን፣ አሜን። እምትሉት አላችሁ? አሜን፣ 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 አሜን። እምትይዋለሽ እህቴ? እኛ በአካውንት አስገብተን ሰርተን ትኬት ተከፍቶን እውቅና ብናገኝ እኛ ለራሳችን አይደለም የምንሰራው፣ ያዋጣው ለወገኖቻችን። ለእኛ ወረቀት ጣጣ የለኝም። እያለቀሰች ያት ያት እንዴት እንደምታለቅስ ያት ልጆቿን ትታ መታ እሷ ብቻ ነች የመጣችው። ያት እንዴት እንደምታለቅስ ይህንን ስታይ ያማል። በቃ እዚህ ጋር ስታስበው እንደ ሰውኛ ያማል። በጣም ህጻናቶች ልጆች አሉ፣ ገና መቦረቅ የሚፈልጉ አሉ። ብስኩት ሲያው እንዴት እንደሚሆኑ ተረጋጊ። አሁን ተረጋጊ፣ ተረጋጊ። አንቺ አሁን በቃ ተንክሪ። እነሱም ደግሞ ከጎናችሁ ስለሆንሽ አሁን ያው መተንከር አለባችሁ። አንቺ እዛ ቦታ እስካለች ድረስ ተንክሪ ያዘች፣ ምንም ማለት አይደለም። ማለት እዛው በአካል እያየሻቸው ችግራቸውን መረዳት ብቻ ያጠነክራል እና እኔ በአንቺ ቦታ አሁን የዛ ቦታ ላይ በሆን ምነው ደስ ባላይ ነበር። ነገር ግን አልችልም እዛ ቦታ ላይ ለመሆን አሁን በአሁኑ ሰዓት ማለት ነው። እና ሰው አቋቁማለሁ አንቺ ጋር የሚሰራ ለተጎዱት ያወጣነው ብር አንድ ብር ካትሸረፍ ለተጎዱት ያ ሰውዬ ሳይት ሰው ካለህ በዚህ ሰዓት ማለት ነው ሰው ካለህ ሳሪ ያለችው አሁን ምናልባት ከዚህ ከሆን በኋላ ምናልባት ለሳምንት ብቻ። አዎ ጨርሻለሁ፣ ኦልሬዲ ጨርሻለሁ። አዎ እንዴት አመ ጨረስኩ እኮ ጊዜ ጨርሻለሁ። ከዚህ በኋላ ሁለት ቀን ነው ያለኝ። ከዛ በኋላ በቃ አንድ ግን አዎ ጨርሻለሁ። ለምን እንደሆነ ታውቃለህ? አንደኛ የቪዛ ደግሞ ገና በየቦታው በጣም ይከብዳል።